የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለ2016 አዲስ አመት በሰላም አደረሳችሁ። የእግዚአብሔር ስም የተባረከ ይሁን። ያለፉት ቀናት፣ ወራት፣ ሳምንታትና አመታት በእግዚአብሔር ቸርነት አልፈን እዚህ ደርሰናል። ሁልጊዜም አዲስ ነገር ባለቤት እግዚአብሔር ነው። አዲስ ህይወት የሚሰጥ፣ አዲስ ቀን የሚሰጥ፣ አዲስ ምህረት የሚሰጥ፣ አዲስ ተስፋ የሚሰጥ፣ አዲስ ምዕራፍ የሚሰጥ፣ አዲስ ጅምር የሚሰጥ እግዚአብሔር ነው። በህይወታችን ውስጥ ብዙ አዳዲስ ነገሮች በየለቱ ይሆናሉ። አዳዲስ ነገሮች አንዱ በየማለዳው የምንቀበለው የእግዚአብሔር አዲስ ምህረት ነው። የእግዚአብሔር ስም የተባረከ ይሁን። አዲስ ምህረት ተሰጥቶን ደግሞ አዲሱን ምህረት ተቀብለናል። ከእግዚአብሔር ቃል ጥቂት ሐሳቦችን አካፍላለሁ። ከትንቢተ ሚልኪያስ ምዕራፍ 3 ቁጥር 6 ላይ ትንሽ ነገር እናገራለሁ። እኔ እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። አምላካችን እግዚአብሔር ስለዚህ አዲስ ምህረት፣ ስለዚህ በጎ ስጦታ፣ ስለዚህ መልካም ቀን፣ ስለዚህ የተጨመረ እድሜ እግዚአብሔር ሆይ፣ ስለዚህ የምሕረት ጭማሬ አምላካችን ሆይ እናመሰግናለን። አሜን። ክብር ላንተ ይሁን። አሜን። ተመስገን አባባ። አሜን። አንተ ስለሰጠህን ስለዚህ ሌላ እድል ደግሞ ጌታ ሆይ፣ ሌላ የምሕረት እድል እግዚአብሔር ሆይ እናመሰግናለን። አሜን። ጊዜ ባርክልን። በቅዱሱ ቃልህ ወደ እያንዳንዳችንና የቃልህ መገለጥ ይምጣልን። የመንፈስህ ብርሃን ሁለንተናችንን ያብራ። በጌታችን በኢየሱስ ስም ለመነ። አሜን። የትንቢተ ሚልኪያስ መጽሐፍ 4 ምዕራፍ ያሉት እስራኤልን ለማስጠንቀቅ የተጻፈ መጽሐፍ ነው። ካህናት ከህዝቡ ህዝቡ ከካህናት በብዙ ጥፋት ሳይለያዩ የተጓዙበት መጽሐፍ ነው። እግዚአብሔር ህዝቡን የሚወቅስበት፣ ካህናትን የሚወቅስበት፣ ህዝቡን የሚወቅስበት ያለ ልዩነት በአንድ መንገድ በጥፋት የተጓዙበት፣ በአመጻ የተጓዙበት፣ በልበ ልከኝነት የተጓዙበት መንገድን እግዚአብሔር የገሰጸበት፣ ስለ ፍርድ፣ ስለ ተግሳጽ እግዚአብሔር የተናገረበት መጽሐፍ ቢሆንም ምዕራፍ 3 ቁጥር 6 ላይ ግን እኔ እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። በፍርድ ውስጥ ላለ፣ በጥፋት ውስጥ ላለ፣ እግዚአብሔር ላይ ላመጸ፣ በደልን ላደረገ፣ አምላኩን ላስቆጣ፣ ለበደለና ሊደርስበት ላለው ጥፋት እግዚአብሔር በተግሳጽ ለተናገረው ህዝብ እንደገና እግዚአብሔር ይመልስና እኔ እግዚአብሔር አልለወጥም ይላል። ምናልባት ይሄ እቺ ቁጥር ብቻዋን ስናያት እግዚአብሔር ከተናገራቸው ነብዩ ከሚናገራቸው መልእክቶች የተቃረነ ሊመስለን ይችላል። እግዚአብሔር በእውነት እየተናገራቸው ያለው ነገር የእግዚአብሔር ምህረት የማይለወጥ፣ የእግዚአብሔር ፍቅር የማይለወጥ፣ የእግዚአብሔር ማንነት የማይለወጥ ነው። የእግዚአብሔር ባህሪ የማይለወጥ ነው። ከባህሪው መካከል ፍቅርና ምህረቱ ዘላለም የሚሻገር መሆኑን ነውና ሰዎች በእግዚአብሔር ላይ ሲለወጡ እግዚአብሔር አይለወጥም። ሰዎች ከእግዚአብሔር ጋር የነበራቸውን ኪዳን ሲሽሩ እግዚአብሔር ኪዳኑን አይሽርም፣ አይለወጥም። እግዚአብሔር የዘላለም አምላክ ነው። የዘላለም አምላክ ብቻ ሳይሆን የዘላለም አፍቃሪ ነው። እግዚአብሔር ለዘላለምም ደግሞ የሚምርና የሚራራ አምላክ ነውና የገባላቸውን በሙሴ ዘመን የገባውን ተስፋ ዛሬ ያሉ አጥፊዎች ቢሆኑም ከዳተኞች ቢሆኑም ልበልህኞች ቢሆኑም እንኳን ለሙሴ የተገባው ተስፋ ለእስራኤል የተገባውን ተስፋ እግዚአብሔር እንደገና እንዲያድሱ ነው። እኔ እግዚአብሔር አልለወጥም የሚለው ዘኍልቍ ምዕራፍ 23 ቁጥር 19 ላይ እንደዚህ ይላል፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽምምን? ለአብርሃም የገባውን እግዚአብሔር አያደርገውምን? ለአብርሃም የተናገረውን እግዚአብሔር አይፈጽምምን? እሱ ሰው ነውን? በየጊዜው በየሁኔታው የሚቀያየር አምላክ ነውን? አይደለም። እኔ እግዚአብሔር ለእናንተ ስለገባሁት ኪዳን አልለወጥም።
እኔ ስለናንተ ስለምህረት አይለወጥም ፍቅሬ ለናንተ አይለወጥም የሚል ሐሳብ ነው የተናገረው። ሰው ይለወጣል፣ ዘመን ይለወጣል፣ ሁኔታዎች ይለወጣሉ። ከሁኔታዎች ጋራ ብዙ ነገሮች ይለወጣሉ። እግዚአብሔር ብቻ አይለወጥ፣ የእግዚአብሔር ምህረት ብቻ አይለወጥም፣ የእግዚአብሔር ፍቅር ብቻ አይለወጥም። ያዕቆብ ላይ በአፋንድ ቁጥር 17 በጎ ስጦታም ሁሉ ፍጹምም በረከት ሁሉ ከላይ ናቸው ይልና መለወጥም በርሱ ዘንድ ከሌለ በመዞርም የተደረገ ጥላ በርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። መለወጥ በማን ዘንድ ከሌለ? በእግዚአብሔር ዘንድ ከሌለ፣ ከርሱ ዘንድ ብቻ በጎ ስጦታ ፍጹምም በረከት ይወርዳል ይላል። ዕብራውያን ላይ ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው ይላል። ክብር ለእግዚአብሔር ይሁን። ሰቆቃወ ነፍስ ደግሞ ያልጠፋ ነው እኮ ከእግዚአብሔር ምህረት የተነሳ ነው። ርኅራኄው ምን አያደርግም አያልቅም ማለት እግዚአብሔር አይለወጥ። የእግዚአብሔር ስም ይባረክ። እኛ እናመልከው አምላክ የሚለዋወጥ አምላክ አይደለም። እግዚአብሔር ምህረቱ ብዙ ነው። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይላል። እኔ እነሆ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በሁሉ እኔን የሚያቀተኝ ነገር ምንድን ነው? እኔ እግዚአብሔር አልለወጥም። እነዚህ ያለፍናቸው ወራት በብዙ ተግዳሮት ውስጥ ያለፍናቸው ናቸው። እንደ ሀገር፣ እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ ያለፍንባቸው የመጣንባቸው ቀኖች፣ ሳምንታት፣ ወራት፣ ዓመታት የትግሎች ነበሩ፣ የሐዘን ነበሩ፣ የልብ ስብራት ነበሩ፣ የትካዜ ነበሩ። ነገር ግን እግዚአብሔር አይለወጥ። ኑሮ በጣም ተወዷል? አዎ። እግዚአብሔር ግን አይለወጥም። አገራችን ላይ ከፍተኛ የሆነ የሚያስፈራራ ጨለማ አለ? አዎ። እኛ ብርሃን ይታየናል። የምናመልከው አምላክ የብርሃን አምላክ ስለሆነ በጨለማ ውስጥ ብርሃን ይታየናል። ለዚህም ነው እግዚአብሔርን ሁልጊዜ ተስፋ ስለምናረግ ስለ ጨለማ እናወራ። ጨለመኮ ባሰበትኮ ባሰበትኮ የለም። የኛ አምላክ እግዚአብሔር አይለወጥም። እግዚአብሔር አይለወጥም። ምህረቱ አይለወጥም። ፍቅሩ አይለወጥም። ደግነቱ አይለወጥም። ለህዝቡ እግዚአብሔር አይለወጥም። ሌላው ሚላቸው ምንድነው? እግዚአብሔር እኔ አልለወጥም ብቻ ሳይሆን እናንተ ያዕቆብ ልጆች ሆይ የጠፋችሁ አይደላችሁ። እናንተ ያዕቆብ ልጆች ላይ አጥፊ ቢመጣም ክፉ ነገር ቢሆንም ተስፋ አስቆራጭ መንገድ ብትሄዱም ቅጣቱ የበረታም ቢሆን እናንተ የጠፋችሁ አይደላችሁም። ለምን? እግዚአብሔር ከአብርሃም ጋር የገባውን ኪዳን ያስባል። እግዚአብሔር ከይስሐቅ ጋር የገባውን ኪዳን ያስባል። እግዚአብሔር ከአባታቸው ከያዕቆብ ጋር የገባውን ኪዳን ያስባልና የጠፋችሁ አይደላችሁም። የኛ አምላክ እግዚአብሔር በየዘመኑ በምርጫ ሚወርድና ሚወጣ ቢሆን ኖሮስ? አንድ ዘመን ተመርጦ አንድ ዘመን ደግሞ ሚወርድ ቢሆን ኖሮ ማለት ተርም የሚያመጣው ተርም የሚወስደው ቢሆን በሰው ጣት ተመርጦ በሰው ጣት የሚወርድ ቢሆንስ ኖሮ? እግዚአብሔር እንደሱ አይደለም። የኛ አምላክ በሰው ጣት የሚመጣ በሰው ፈቃድ የሚመጣ በሰው ፈቃድ ደግሞ የሚወርድ በሰው ፈቃድ የሚሾም በሰው ፈቃድ የሚሻር አይደለም። እግዚአብሔር አይለወጥም። እግዚአብሔር አይለወጥም። እግዚአብሔርም አይለወጥ ከሆነ እኛም የምንጠፋ አይደለንም፣ አንፈራም። እግዚአብሔር ይመስገን። ዳዊት እንደዚህ ነው ያለው እኮ አይደለ? በእኔና በሞት መካከል አንድ እርምጃ ቀረ፣ ግን በእኔና በሞት መካከል አንድ እርምጃ ቢቀርም የእግዚአብሔር ምህረት ደግሞ ጣልቃ ገብቶ ከሞት የሚያድን እንደሆነ ተናግሯል። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም። ያስፈራል። ኃይለኛ ነፋስ እንኳን ያስፈራል። እንኳን አይደለም 6.7 ምድርን የሚረድ የምድር ረደ መራድ ብቻ ሳይሆን ይሄ በጣም ምድርን የሚያንቀጠቅጥ የምድር መናወጥ ያስፈራል። ህንፃዎችን ይደረማምሳል፣ መንገዶችን ይደረማምሳል፣ የነበሩትን እንዳልነበሩ ያደርጋል። እንደሱ እኮ ነው የሚለው። ባህርስ ቢናወጥ፣ ምድር ብትፈራርስ፣ ህንፃዎች ቢፈራርሱ፣ ተራሮች መቆም አቅቷቸው ወደ ባህር ውስጥ ቢገቡ እኛ እንፈራ። ለምን ይላል? እግዚአብሔር ከእኛ ጋራ ነውና አንፈራም። የሚለዋወጥ አምላክ አይደለም የምናመልከው ወዳጆቼ።
ቀኖቹ አስፈሪ ናቸው አዎ የምንሰማው ሁሉ ጆሮ ጭሩ የሚያደርግ ነው አዎ ከብዶናል ብዙ ነገር አስፈርቶናል ብዙ ነገር ነገን ስናስብ ተስፋ አሳጥቶናል እግዚአብሔር አይለወጥ አሜን የማይለወጥ አምላክ ይዘናል የእግዚአብሔር ስም ይባረክ ይህንን አዲስ ዘመን ስትጀምሩ አዲሱን ቀን በሰው አቆጣጥር ስንጀምር ይህን እንድናስብ ፈልጋለሁ እግዚአብሔር አይለወጥ አሜን የሚለወጥ አምላክ አይደለም እናመልከው የተለወጠ በየጊዜው የተለወጠ የተቀየረ የመጣ የልጅ ልጆቹን አይደለም እናመልከው አይደለም እሱ ሕያው የሆነውን እግዚአብሔርን እናመልካለን የአባቶቻችን አምላክ ዘመኑ ማይቆጠረውን ግዛቱ ማይወሰነውን ኃይሉ ማይመጠነውን ብርታቱ ማይለካውን ኃያል የሆነውን አምላክ እግዚአብሔርን እናመልካለን እግዚአብሔርን እንከተላለን በእግዚአብሔር እንታመናለን በእግዚአብሔር እንደገፋለን በእግዚአብሔር ተስፋ እናደርጋለን በእግዚአብሔር ብርሃን እናያለን አሜን የጌታ ስም የተባረከ ይሁን የማይለወጥ እግዚአብሔር ይዞናል አሜን የማይነዋወጥ እግዚአብሔር ይዞናል አሜን ሰው ሁሉ ወየው ቢልኛ ወየው አንልም ወየው የማያስብል እጅ ይዞናል የሚያበረታ እጅ ይዞናል የእግዚአብሔር ስም ይባረክ አሜን እኔ እግዚአብሔር አልለወጥ ስለዚህ እናንተ ያዕቆብ ልጆች እየጠፋችሁ አይደላችሁም ብዙ ነገር በመጥፋት ሊቀጥል ይችላል ብዙ ነገሮች ጠፍተው ሊሆን ይችላል እኛን ያዘ እግዚአብሔር እጅ ስለሆነ እኛ አንጠፋ ተስፋ ያሰጠን እግዚአብሔር ነው ተስፋን የሚያጸና እግዚአብሔር ነው ለዚህም እኮ ነው እንዴ ዘህልቁ ላይ ተስፋን የሰጠው እኮ እግዚአብሔር ነው ሰው አይደለም ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይጸጸት ዘንድምስ ደግሞ የሰው ልጅ አይደለም በየሁኔታው ደግሞ የሚቀያየር አምላክ አይደለም ሞት የሚወስደው ስልጣኑ የሚያበቃ ስልጣኑ የሚሻር አምላክ አይደለም የስልጣናት ሁሉ ስልጣን በእጁ ያለ ኃይል በእጁ ያለ ክብር በርሱ ዘንድ ሙሉ የሆነ ኃይል በርሱ ዘንድ ሙሉ የሆነ አምላክ እግዚአብሔር ነው አሜን በሙሉ ልብ ነው እግዚአብሔር ሚላቸው እኔ እግዚአብሔር አልለወጥም እናንተ ያዕቆብ ልጆች ሆይ የጠፋችሁ አይደላችሁም ይህን ድምጽ የምትሰሙ ሁሉ ይህ የእግዚአብሔር ቃል ነው እግዚአብሔር አይለወጥም አሜን እግዚአብሔር አይለወጥም አሜን እግዚአብሔር አይለዋወጥም አሜን እግዚአብሔር አይናወጥም ብዙ ነገሮች ይናወጣሉ ከስፍራቸው ይጠፋሉ ይቀየራሉ ይሻራሉ የኔ አምላክ እግዚአብሔር አይለወጥም ያንተ ያንቺ አምላክ እግዚአብሔር አይለወጥም አዲሱን አመት እንደ ዚህ ብለን እንጀምር እንግዲያው እግዚአብሔር አይለወጥ አሜን ስለዚህ ነው የጠፋው አይደለም አሜን ስለዚህ ነው የጠፋው አይደለም እኔ የጠፋው አይደለም እግዚአብሔር ሕያው ስለሆነ እግዚአብሔር ብርቱ ስለሆነ አዳኝ ስለሆነ ምረቱና ፍቅሩ ማይቀያየር ስለሆነ እኛ ስንደክም የሚደክመው እኛ ስንቀንስ ምረቱ የሚቀንስ እኛ ስንጨምር ምረቱ የሚጨምር የኛ እምነት ሲጠፋ የሱ ምረት የሚጠፋ አይደለም እግዚአብሔር አይለወጥ አሜን ለኛ እግዚአብሔር ምረት አይለወጥ ለኛ እግዚአብሔር ፍቅር አይለወጥ በጥፋት ጎዳና እንኳን ብንሆን በአመጽ ጎዳና እንኳን ቢሆን ዛሬም የእግዚአብሔር ፍቅር ይጣራል አሜን ዛሬም የእግዚአብሔር ምረት ይጣራል እንድንመለስ እንድንታዘዝ የእግዚአብሔር ፍቅር የእግዚአብሔር ምረት ይጣራናል እግዚአብሔር ሰውን ሁሉ ይወዳል የማንንም ጥፋት እግዚአብሔር አይፈልግም ክብር ለእግዚአብሔር ይሁን ስለኛ ስለማያረጅ አሜን ስለኛ ስለማይደክም አሜን ራዩ ስለማያልቅ አሜን የእግዚአብሔር ስም ይባረክ አሜን እንደዚህ እንላለን ያልጠፋነው ከእግዚአብሔር ምህረት የተነሳ ነው ራዩ አልቀምና ትናንትናን እናስብ እንጠፋ ነበር አምናን ካቻምናን እናስብ የሚያጠፉን ነገሮች ብዙ ነበሩ ያልጠፋነው ከማይለወጠው ከእግዚአብሔር ምህረት የተነሳ ነው አሜን የእግዚአብሔር ርህራሄ አያልቅምና ለሀገሬ የእግዚአብሔር ርህራሄ አያልቅም ለሀገሬ የእግዚአብሔር ምህረት አያልቅም ለሕዝቤ የእግዚአብሔር ምህረት አያልቅም ለሕዝባችን የእግዚአብሔር ርህራሄ አያልቅም ለአያላን የእግዚአብሔር ምህረት አያልቅም ለደካሞች የእግዚአብሔር ምህረት አያልቅም የእግዚአብሔር ፍቅር አያልቅም አሜን ክብር ለእግዚአብሔር ይሁን አሜን ክብር ለእግዚአብሔር ይሁን አሜን እኛ እግዚአብሔር እንዳለው እንጂ ሰው እንዳለው አይሆንብንም አሜን
ሰው ያለው አይሆንብንም ሰው እንዳለው አይሆንብንም አያላን ያሉት አይሆንብንም እግዚአብሔር ምሕረቱን ያደርጋል እግዚአብሔር ምሕረቱን ያፈሳል የሚመጣው ቀን የሚመጡ ዘመን የሚመጣው ቀናት የሚመጣው ወራት የእግዚአብሔርን ምሕረት ምን ጠግብበት ነው የእግዚአብሔርን ምሕረት ምን ጠግብበት ነው የእግዚአብሔርን ርህራዬ የምን ጠግብበት ነው እግዚአብሔር አይለወጥም የእግዚአብሔር ስም የተባረከ ይሁን አሜን አባቶ እናመሰግናለን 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 ያልጠፋ ነው ካንተ ምሕረት የተነሳ ነው ረራሄ ብዙ ስለሆነ ማለዳ ማለዳ አዲስ ስለሆነ ደግነት ብዙ ስለሆነ ሰዎች ተለውጠውብናል ነገሮች ተለዋውጠውብናል ኑሯችን ተለዋውጧል አንተ ግን አልተለወጥክም አንተ ግን ያው አንተ ነህ እናመሰግናለን እናመሰግናለን በፍቅር ላንተ እንገዛለን ደስታ ወደፊት እንገባለን እናመሰግናለን እንወድሃለን እንወድሃለን በደስታ ያንተ አሽከርባሪዎች እንሆናለን ፍቅር እንገዛልሃለን ሃሌሉያ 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 አሜን በመረቱ ባለጸጋ የሆነ እግዚአብሔር አምላካችን ያለፈውን አመት 12ቱን ወራት በሙሉ እግዚአብሔር ጥበቃውንና ምሕረቱን ሳይጓደል ለዛሬው ቀን ለአዲሱ አመት መባቻ ስላደረሰን ክብርና ምስጋና ለሱ ይሁን። አምላካችን ስለ ጥበቃው ስለ ምሕረቱ ስለ ቸርነቱ በፊታችን ያለፈ መልካምነቱን እየገለጸ እግዚአብሔር እኛን ቤተሰቦቻችንን ሀገራችንን ምድራችንን ሁሉ እግዚአብሔር እንደሚወራውና እንደሚፈራው ሳይሆን በሱ ምሕረትና በሱ ቸርነት እዚህ እንድንደርስ ያደረገን እሱ ክብር ምስጋና ይገባዋልና እናመሰግናለን። አሜን። ዛሬን እስከዚህ ያጠበቀን ጌታ የነገውንም ደግሞ እሱ ያቃልና ለሀገራችን ለምድራችን ለህዝባችን ሁሉ ሰላምን እንዲያቀዳጀን ምሕረቱ ለህዝባችን እንዲበዛ መልካምነቱ ለህዝባችን እንዲበዛ በሀገራችን የሚታየውን አንዳንድ አለመግባባትና ግጭት ሁሉ አስወግዶ የሁሉ ገዥና ለሁሉ መፍትሄ ያለው አምላክ ስለሆነ ይህንን ያገራችንን ነገር ጸጥ አድርጎ መጪው አመት የሰላም የደስታ እግዚአብሔርን የመፍራት የፍቅር አመት እንዲሆንልን በጌታ በኢየሱስ ክርስቶስም እንጸልያለን። የኢትዮጵያ ህዝብ የበረከት ዘመን እንዲሆንለት አዎ ሁኔታዎች ሲታዩ ሁኔታዎች ሲነበቡ ነገሮች ሁሉ ግራ የተጋቡ ይመስላል። ነገር ግን እግዚአብሔር እንዴት እንደሚያሳልፍ እንዴት እንደሚያሻግር እሱ ያውቃልና በመናየውና በመንሰማው ሳይሆን ከእግዚአብሔር በሆነ ምረት ከእግዚአብሔር በሆነ ቸርነት ኢትዮጵያንና ህዝቦቿን ጠብቆ ለቀርድ ለመጪው አመት ሰላሙን የሚያጎናጽፈን እንዲሆን እንጸልያለን። ሰላም ለኢትዮጵያ ህዝብ ይሁን። ሰላም ለሀገራችን ይሁን። ሰላም ለወጣቶች ይሁን። ሰላም በትምህርት ቤት ለሚሰማሩ ወጣቶች መልካም ዕውቀት ገብይተው ሀገራቸውን ለመርዳት የሚችሉበትን ጥበብ እንዲቀስሙ ሰላም ለሁሉ አስፈላጊ ነውና ለሰላም እንጸልያለን። ሰላም ለምድራችን ይሁንልን። እግዚአብሔር በጥበቡና በኃይሉ በመፍቴው በቸርነቱ ለሀገራችን እንቆቅልሽ ሁሉ መፍቴ እንዲያመጣ እንጸልያለን። ክብር ሁሉ እግዚአብሔር ይውሰድ። ክብር ለሱ ይሁን። ይህንን ዝግጅት የምትመለከቱ ኢትዮጵያውያንና ትውልደ ኢትዮጵያውያን በአገር ውስጥም ከአገር ውጭም የምትኖሩ ሁላችሁም እንኳን ከ2015 ወደ 2016
ዋዜማ በሰላም አደረሰንላለሁ ቀጣዩ አመት ከእግዚአብሔር ምሕረትን የምንቀበልበት እግዚአብሔርም ደግሞ ሐሳቡንና ፈቃዱን ወደ ህዝቡ የሚያመጣበት ሰላምና እርቅ በመድራችን የሚሆንበት ከታሪው ከተማው ሁሉ በሰላምና በፈይታ የሚኖርበት የሚወጣበት የሚገባበት አመት እንዲሆን እመኛለሁ እንኳን አደረሳችሁ እግዚአብሔር ምድራችን ህዝባችን ይባርክ ተባረኩ እንዴት ሰነበታችሁ ወገኖች አድማጭ ተመልካቾቻችን ዛሬም ደግሞ እንደገና የዚህን የአዲሱን አመት ጅማሬ ምክንያት በማድረግ በዚህ የቴሌቪዥን ፕሮግራም ተገናኝተናል ይሄን ላደረገ ለእግዚአብሔር ክብርና ምስጋና ይሁን ከ2015 ዓመተ ምህረት ወደ 2016 ዓመተ ምህረት በሰላም ላሸጋገረን ለእግዚአብሔር ክብርና ምስጋና ይሁንለት መድረስ የሚቻለው እግዚአብሔር ሲረዳ ብቻ ስለሆነ እውነትም እንደመጣልን ቃል የማይለወጥ አምላክ ስለወደደን ተሸክሞን በመህረቱ ደግፎ ዛሬን አድርሶናል ለነገም ተስፋችን ነው ስለዚህ 2016 የእግዚአብሔር ክብር የሚገለጥበት ምድሪቱ የምትታሰብበት ሰላምና ረፍት የሚሆንበት ስኬት ለትውልዱ የሚሆንበት እግዚአብሔር ራሱ ክብርን የሚወስድበት አመት ይሆናል የምናየው የምንሰማው ይሄን ላይናገር ይችላል ነገር ግን የእግዚአብሔር ቃል እውነት ስለሆነ እሱ ስለማይለወጥ በማይለወጥ ኪዳን በማይለወጥ ፍቅር የወደደን ደግሞም በብርቱ ክንዱ የተሸከመን እግዚአብሔር ይሄንን ያደርጋል ተስፋችን እሱ ብቻ ስለሆነ ስለዚህ ከእግዚአብሔር ህልውና የተነሳ የጠፋን አይደለንም እግዚአብሔር በዙፋኑ ላይ አለ ስለዚህ ቀጣዩን አመት ለሁላችሁም ለምታደምጡ ለምትመለከቱ ሁሉ እንዲሁም ደግሞ ለኢትዮጵያ ሀገሬና ለኢትዮጵያውያን ወገኖቼ ሁሉ ኢትዮጵያውያን ትውልደ ኢትዮጵያውያን በየትም ስፍራ ያላችሁ ለሁላችሁም እግዚአብሔር የስኬት የድል የሰላም ዘመን እንዲያድርግላችሁ አዲሱን አመት እመኛለሁ ለሁላችሁም የእግዚአብሔር በረከትና አብሮነት ከናንተ ጋራ ይሁን አሜን አጭር ጸሎት እንጸልያለን የዘላለም አምላክ እግዚአብሔር አምላካችን ሆይ አንተ ድንቅ አምላክ ነህ ከወደድከን ከትልቅ ፍቅርህ የተነሳ ልጅህን ክርስቶስ ኢየሱስን ሰጠህ ከድቅድቅ ጨለማ ወደሚደነቅ ብርሃንህ አመጣህን ጌታ ሆይ ይህ ታላቅ ነገር ነው ወደ ራስህ ያስጠጋህንና ከጨለማ ያወጣህን አምላክ እንደገና ጨለማ በሆነ ዓለም ውስጥ ስለማትተወን ተስፋችን አንተ በደመቀ ሞገስና በታላቅ ብርሃን በመድራችን ላይ ስለምትገለጥ በክርስቶስ ኢየሱስ ስም እናከብራሃለን ተስፋም እናደርጋለን ጌታ ሆይ 2016 ምድራችን የምትታሰብበት ኢትዮጵያውያን ወንድሞቻችን እህቶቻችን ነው ጎልማሶች አረጋውያን እናቶቻችን አባቶቻችን ባንተ የሚጎበኙበት ለቅሶ በሳቅ የሚለወጥበት ሀዘን በደስታ የሚቀየርበት መፈናቀል በመረጋጋት የሚለወጥበት ጦርነት በፍቅርና በደስታ በፌስታ የሚቀየርበት አመት እንዲሆንልን በኢየሱስ ስም ጸልያለሁ ነገሮችን ተለውጣለ አዎ ዛሬ ያሉት ይቀየራሉ ያሉ ሁኔታዎች ይለወጣሉ ምክንያቱም የማትለዋወጥ ግን ዘመናትን የምትለውጥ ነገሮችን የምትቀይር ብርቱ ጌታ አንተ በዙፋን ላይ አለ ተናግረናልና እንዲህ ይሆናልና መሰግናለን አሜን ሁሉ ለስም ክብር ይሁን ከፈበል በኢየሱስ ክርስቶስ ጌታችን ስም አሜን ሰላም ሁኑ